ጤና ይስጥልኝ። ዛሬ ደግሞ የቅንጪ አሰራር እዚህ እኔ እንዴት አድርጌ እንደማዘጋጅ ነው ማሳያችሁ። በበርገል በሚባለው የእህል ማለት ነው። ዞሮ ዞሮ ስንዴ ነው። እዚህ በብዛት ሾርባ እንዲሁም ለተለያዩ አይነት ምግቦች የምንጠቀምበት ነው። በመካከለኛ የተሸረከተ፣ በደቃቁ የተሸረከተ እና እንዲሁም በጣም በትልልቁ የተሸረከተ አለ። መጀመሪያ አጥቤ ያው ከመጀመሪያ በፊት ማለት ነው አጥበዋለሁ ቆንጆ አድርጌ። በመቀጠል ውሃ አፈላለሁ። ውሃው ላይ ጨውና ዘይት እጨምርበታለሁ። ያው ጨው እንደ ጣዕማችን የሚሆነው፣ ዘይቱ ደግሞ ድስቱ እንዳይዝ ወይም ከድስቱ ጋር እንዳይጣበቅ ያደርገዋል። በነገራችን ላይ ገንፎ ስቀቅሉ ትንሽ ዘይት አድርጎ ውሃው ላይ ያው ስሩ እንዳይዝ ያግዛችኋል ማለት ነው። እንዲሁም እዚህ ላይ የምጨምረው ሽታው በጣም ምርጥ ያደርገዋል። ኮሰረት ጨምራለሁ። ያው ደረቅ ኮሰረት ነው ያለኝ። ደረቅ ኮሰረት ጨምራለሁ፣ አልተከትኳለሁ። በመቀጠል አጥቤ ያዘጋጀሁትን ብርግል በመካከለኛ የተሸረከተ ነው ይሄ። ስለዚህ ከኛ ቅንጬ ጋር በጣም ተቀራርበ ስለሆነ ቆንጆ ቅንጬ ይወጣዋል ማለት ነው። ጨምርበትና ውሃው አንድ ኢንች አካባቢ ነው ማዘልቀው። ብዙ ውሃ አልጨምርበትም፣ ምክንያቱም በቶሎ ነው የሚበስለው። ብዙ ውሃ ያስፈልገውም ክት ወይም ደግሞ ገንፎ እንዳይሆንበት። ምናልባት ውሃ አንሶት እንኳን ባይበስል የፈላ ውሃ ከላይ መጨመር ይቻላል፣ ችግር የለውም። ስለዚህ እንደዛ ይሻላል፣ በአንድ ውሃ ከማብሰል ማለት ነው። ይንተከተካል ብዙም፣ ቅድም እንደነገርኳችሁ ብዙም በዘም ያለ ሰዓት አይፈጅብንም፣ በቶሎ ነው ከሌላው የስንዴ እህል ማለት ነው። እንደምታውቁት ያው ስንዴ የመቅለጥ ባህሪ ያለው ፍርፍር አይልም፣ ልክ እንደ ገብስ ቂንጬ ወይም እንደ አጃ ቂንጬ። ስለዚህ ውሃ ማታበዙበት ለዛ ነው። እንዳያችሁት ውሃ መጧል፣ ግን በደንብ ስላልበሰለ የፈላ ውሃ ከላይ ጨምሬበታለሁ። ሳይበዛ ያው እንዳስፈላጊነቱ ነው። አማስለዋለው ድስቱ በምንም አይነት አምር አይዝም። እንጂ ነገርኳችሁ ዘይት መጨመራችን ለዚህ ይጠቅማል። በእንደዚህ መልኩ አድርገን ያው ውሃ ብዙም አይፈልግም ይመስላል። መሀከል ላይ ከበሰለ በኋላ ራሱ በዛው ከድናችሁ ትንሽ በእንፋሎቱ በደንብ አድርጎ እንዲመጥ ብጠብቁት ወዲያው ምክክ ብሎን የሚበስለው። ስለዚህ ይህን ይመስላል መጨረሻ ያው ቅንጫችን በብርግል ያዘጋጀ ነው ማለት ነው። የስንዴ ቅንጭ ነው ዞሮ ዞሮ የሆነው ያው እንደ ገብስ ቅንጬ ባይሆንም ማለት ነው። ይሄንን እንግዲህ መጨረሻ ምንድነው የምናደርገው? በቂቤ ያስፈልገናል። ለጋ ቂቤ ለቅንጬ የሆነ ለገንፎ ለጋ ቂቤ ነው የሚያስፈልገን ለመመገብ። እንዲሁም ሚጥሚጣ ያስፈልገናል። ግን ጾመኛ ከሆናችሁ ወይም በቂቤ ደግሞ ካልፈለጋችሁ በዘይት መጀመሪያ ላይ ኮሰረት ማድረጋችን ለዚህ በጣም ቆንጆ ነው። መጀመሪያ ልስቀቅሉ ማለት ነው። ምክንያቱም ሽታውን ቆንጆ ያደርገዋል። ልክ ቂቤ ያለው ያክል እንዲሰማችሁ ስለሚያደርግ ኮሰረት መጀመራችን መጀመሪያ ላይ በጣም ቆንጆ ነው። ስለዚህ ካላችሁ ጨምሩበት። እንግዲህ በትንንሹ ወይም ደግሞ በደቀቅ ተደርጎ የተሸረከተውን በሱ ሰርቶ መመገብ ይቻላል። በመካከለኛና በትንሹ የተሸረከተው ማለት ነው። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ይላችሁ ቀርባለሁ። ያላችሁን አስተያየት ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።